ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፤ ማየት፣ ማወቅና መውደድ። እንድናያት፣ እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ ያድርጉ። መልካም ቆይታ። በ1980ዎቹ የጋምቤላና የመተከል የሰፈራ ዘመቻ ጥቂቶቹን አገናኘ። ከዚህ ቀጥሎም ጥቂት ኦርቶዶክሳውያን በክረምት ጊዜ ዩኒቨርሲቲዎች ሲዘጉ በዝዋይ ገዳም መገናኘት እድሉ ተፈጠረላቸው። በመጨረሻም አብዛኞቹ ወጣቶች በ1983 ዓመተ ምህረት በብላቴ ካምፕ ተገናኙ። እነዚህ ሁሉ መልካም አጋጣሚዎች ሆኑ። በዚህ ጊዜ ነበር በእመቤታችን በመላእክትና በቅዱሳን ስም የተሰበሰቡት ሁሉ ለመታሰቢያነት የሚጠሯቸውን ቅዱሳን የማያስቀርና ተልኳቸውን የማይለውጥ አንድ ማህበር ለመመስረት ይወሰኑት። ወስነውም አልቀሩ፣ መሰረቱት። ስያሜውንም ማህበረ ቅዱሳን አሉት። ይህ ማህበር በቅዱስ ሲኖዶስ እውቅና አግኝቶ ሙሉ ለሙሉ በይፋ አገልግሎቱን መስጠት የጀመረበትን 30ኛ ዓመት ለማክበርም በዝግጅት ላይ ይገኛል። የ30ኛ ዓመት ክብረ በዓሉን በማስመልከት መጋቢት 27 ቀን 2014 ዓመተ ምህረት የመርሃ ግብሩ አዘጋጆች ከዝግጅቱ ጋር በተያያዘ መግለጫ ሰጥተዋል። ተከታትለን እንመለስ። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ማህበረ ቅዱሳን 30ኛ ዓመት አከባበር በዓል ዝግጅት ከአብይ ኮሚቴ የተሰጠ መግለጫ ነው። ማህበረ ቅዱሳን በቅዱስ ሲኖዶስ እውቅና አግኝቶ ከተቋቋመና ይፋ አገልግሎቱ ከጀመረ እንሆ 30 ዓመታትን አስቆጥሯል። ቅድስት ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ የተለያዩ ፈተናዎች ተፈራርቀውባታል። እነዚህም ፈተናዎች ቤተ ክርስቲያንን ሊያናውጣትና ሊያጠፏት ቢሞክሩም አልቻሉም። ጌታችን እንደተናገረ በዚች ዓለት ላይ ቤተ ክርስቲያን ስርዓት አለው፣ የገሃነም ደጆችም አይችሏትም እንዳለ ማቴዎስ 16:18። እንግዲህ በዚህ የፈተና ጉዞ ውስጥ ብዙ ልጆቿ በሰማዕትነት የክርስቶስ ቡሽራ ሆነው አልፈዋል። የቤተ ክርስቲያን ፈተና በጠነከረ ቁጥር ልጆቿ በቅናተ ቤተ ክርስቲያን እየተነሳሱ በሚችሉት ሁሉ በግልም ሆነ በማህበር በመደራጀት ለቤተ ክርስቲያን አገልግሎት የበለጠ ዋጋ ለመክፈል ተንቀሳቅሰዋል። ከነዚህ መካከል አንዱ የቤተ ክርስቲያን ልጆችን በማህበር ቅዱሳን አማካኝነት ተሰባስበው ያደረጉት አገልግሎት የዚህ እንቅስቃሴ አንዱ አካል ነው። የማህበረ ቅዱሳን እንቅስቃሴ በተጀመረበት ዘመን ሃይማኖት አያስፈልግም ተብሎ መንግስት አቋም የያዘበት ጊዜ ስለነበር ወጣቶች በቤተ ክርስቲያን ለመሰባሰብና አምልኮትን ለመፈጸም የነበረው ፈተና ከባድ ነበር። የፈተናው ጽናት የቤተ ክርስቲያን ልጆች የበለጠ በቅናተ ቤተ ክርስቲያን ለአገልግሎት እንዲተጉ፣ እንዲሰባሰቡ፣ በማህበር እንዲደራጁ በመነሳሳቱ የዛን ጊዜ ፈተናና መከራ ለቤተ ክርስቲያን ትልቅ አስተዋጽኦ ያለው ማህበረ ቅዱሳን እንዲደራጅ ትልቅ እድል ፈጥሯል። ማህበረ ቅዱሳን በቅዱስ ሲኖዶስ እውቅና አግኝቶ ከተቋቋመ ጀምሮ ላለፉት 30 ዓመታት በእግዚአብሔር ቸርነትና ረድኤት በእግዚአብሔር በሀገር ውስጥና በውጭ ዓለም ያከናወናቸው ተግባራት እንዲሁም በቀጣይነት ወደፊት ሊያከናወናቸው ያቀዳቸው ዋና ዋና የአገልግሎት አቅጣጫዎችን ለምእመናን፣ ለባለድርሻ አካላት እንዲሁም ደግሞ ለማህበሩ አጋር አካላት ለማስተዋወቅ እግዚአብሔር ለማመስገን በአገልግሎት ሁሉ ለተባበሩት እውቅና ለመስጠት የተለያዩ ፕሮጀክቶች ቀርጾ 30ኛ ዓመቱን ለማክበር በእንቅስቃሴ ላይ ይገኛል። የ30ኛ ዓመት ክብረ በዓል ዋና ዓላማ በእግዚአብሔር በጎ ፈቃድ የተመሰረተው ማህበር ላለፉት 30 ዓመታት ቤተ ክርስቲያንና አገርን በማገልገል ያደረገውን አስተዋጽኦ ለመዘከርና ለማስተዋወቅ እንዲሁም ለዚህ ሁሉ አገልግሎት የረዳን እግዚአብሔር ለማመስገን ታስቦ በተጨማሪም የሚከተሉትን ዝርዝር ዓላማዎችን አንግቦ ነው። አንደኛው በ30 ዓመታት ጉዞ ውስጥ ያሳለፍናቸውን ሂደቶች
ለመገምገምና የማህበሩን ቀጣይ አገልግሎት አቅጣጫ ለማሳየት ሁለተኛ በማህበሩ ከመስረታው ጀምሮ እስካሁን እስካለበት ጊዜ ድረስ ለሀገርና ለቤተ ክርስቲያን ያበረከታቸውን አስተዋጽኦዎች ለማስቃኘት ሶስተኛ በማህበሩ አገልግሎት ያለፉትን አባቶች ወንድምና እህቶችን ለማሰብ ለመዘከር ለተተኪ የማህበሩ አባላት ያገልግሎት ታሪክን ለማስተዋወቅ ከነበሩ ጠንካራ ጎኖችና ክፍተቶች ተምሮ የወደፊቱን አቅጣጫ ለማስተካከልና በማህበረ ቅዱሳን ዛሬ ለደረሰንበት አገልግሎት ደረጃ እንዲደርስ ድጋፍ ላደረጉ ባለድርሻ አካላት እንዲሁም በአጠቃላይ በዚህ ለተባበሩት ሁሉ አብሮ ለመስራት የሚያስችል የበለጠ የተጠናከረ ግንኙነትን ለመፍጠር ያለፈውንም ለማመስገን ታስቦ ነው የ30ኛ አመት የሚከበረው ማለት ነው። እንግዲህ እነዚህን አላማዎች ለመተግበር ማህበረ ቅዱሳን አብይ ኮሚቴ አቋቁሟል። ባብዩ ኮሚቴውም ስራውን ለማከናወን በስሩ የተለያዩ 6 ክፍሎች ተቋቁመዋል። አንደኛ የባዓል ዝግጅት ክፍል፣ ሁለተኛ ያውደሪ ዝግጅት ክፍል፣ ሶስተኛ ያውደጥና ዝግጅት ክፍል፣ አራተኛ የመጻፍ ዝግጅት ክፍል፣ አምስተኛ የዘጋቢ ህም ዝግጅት ክፍልና ስድስተኛ የገቢ አሰባሳቢ ክፍሎች ናቸው። ከላይ በተዘረዘሩ ክፍሎች አማካይነት አባላትን መመናንን አጋርና ባለደረሻ አካላትን በማስተባበር ያውደሪ ዝግጅት ከግንቦት 13 እስከ ሰኔ 13 ላንዶር በተከታታይ ይካሄዳል። ሁለተኛው ያውደ ጥናት ከሚያዚያ 1 ሚያዚያ መጀመሪያ ጀምሮ እስከ ሚያዚያ መጨረሻ ድረስ በተለያየ ጊዜ ለሁለት ጊዜ ማለት ነው አውደ ጥናቶች ይካሄዳሉ። የመጀመሪያው ማህበረ ቅዱሳን ለቤተክርስቲያን ያደረገው አስተዋጽኦ ምንድነው በሚል፣ ሁለተኛው ደግሞ ማህበረ ቅዱሳን ለሀገር ግንባታ ለሀገር ያደረገው አስተዋጽኦ ምንድነው የሚሉትን የሚዳስስ ይሆናል ማለት ነው። እንግዲህ የቤተክርስቲያንን አገልግሎት በተለይ በማህበሩ የተደረጉትን በተመለከተ በማዕከላት ሚያዚያ 30 2014 ዓመተ ምህረት በየማዕከላቱ ይከበራል። በግቢ ጉባኤያት ደግሞ ግንቦት 1 ግንቦት ለታን ምክንያትን በማድረግ ግቢ ጉባኤያት በሚያከብሩት በዓል ላይ 30ኛ ዓመታውን በመዘከር ይከበራል። ግንቦት 14 ደግሞ ማህበረ ቅዱሳን ዋናው ማዕከል ይህንን 30ኛ ዓመት በልዩ ሁኔታ ያከብራል ማለት ነው። እንግዲህ ከዚህ ቀደም ብሎ ሚያዚያ 7 2014 ዓመተ ምህረት አርብ የምስጋናና የጸሎት የቅዳሴ ስርዓት አባላቱ በመከታተል እግዚአብሔርን የሚያመሰግኑበት ልዩ የምስጋና ቀን ተብሎ ተወስኗል። ይሄ ደግሞ በሀገር ውስጥ ባሉ ማዕከላት፣ በውጭ ዓለም ባሉ ማዕከላትና በዋናው ማዕከል የማህበሩ አባላት የሚከበርና የሚታሰብ ለእግዚአብሔር ምስጋና የሚቀርብበት ዕለት ነው ማለት ነው። እንግዲህ በባለ ዝግጅቱ ላይ የማህበሩ የ30 ዓመታት ታሪክ የሚያሳይ መጽሐፍና ዘጋቢ ፊልም ታትሞ ይቀርባል። በዚህ መርሃ ግብር መሰረት ዋና ማዕከሉ በሀገር ውስጥና ከውጭ ዓለም የሚገኙ ማዕከላትና የግቢ ጉባኤዎች በዓሉን እንደየአካባቢያቸው ተጨባጭ ሁኔታ በድምቀት ያከብሩታል ማለት ነው። እንግዲህ የማህበሩ አጋር አካላትና የቤተክርስቲያን አገልግሎት ባለድርሻ አካላትን በሚችሉት ሁሉ ለበዓሉ መሳካት ድጋፍ እንዲያደርጉልን አብይ ኮሚቴው በታላቅ አክብሮትና ትህትና ያሳስባል። የእግዚአብሔርን ቸርነት፣ የድንግል ማርያም አማላጅነትና የቅዱሳኑ ጸሎት አጋዥ በማድረግ እንግዲህ በዓሉን ከአሁን ጊዜ ጀምሮ ማህበረ ቅዱሳን ማለት ነው የበዓል ዝግጅቱን መርሃ ግብሮች ያካሂዳል ማለት ነው። እንግዲህ በአጠቃላይ እግዚአብሔር ይህንን በዓል በሰላም በደስታና በታሰበ መንገድ እንድናከብር ይርዳን። የእመቤታችን ቅድስት ድንግል አማላጅነት አይለኝ ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ። የማህበረ ቅዱሳን 30ኛ ዓመት ክብረ በዓልን በተመለከተ ያሉ የተለያዩ ዝግጅቶች አሉን። እዛን ዝግጅቶች በማዕከላትና በዋናው ማዕከል ደረጃ የሚከበሩትን ማስተባበር የራሱን የቻለ ንዑስ ክፍሎች በማቋቋም ስራ ጀምረናል። ይህን ክብረ በዓል ለማዘጋጀት የበዓል መርሃ ግብር ዝግጅት አለ። ይሄ በዕለቱ የሚከናወን መርሃ ግብር በዋናው ማዕከል ግንቦት 14 2014 እና በማዕከላት ደረጃ ደግሞ ቅድም እንደተጠቀሰው ሚያዝያ 30 2014 እና የግቢ ጉባኤ ግንቦት 1 ይከበራል። የዚህ ሁሉ መነሻ የሚሆነውን ሚያዚያ 7 የጸሎትና የምስጋና ቀኑን በተመለከተ በአባላት ደረጃ ያለውን በዋና ማዕከል በማዕከላትም ደረጃ እንዴት እንደሚያከብሩ ቲዋር ተዘጋጅቶ ተልኮላቸዋል። በዛ መሰረት እንዲከበር የተለያዩ ስራዎች እየተሰሩ ነው ያሉት። ያንን ራሱን የሚችላ አንድ የሚመራ አንድ ንስኩል ተቋቁሞለት ስራው እየተከናወነ ይገኛል። ሁለተኛው በዚህ በበዓል ዝግጅት ያለው ንስ ክፍል ሚዲያና ኮሚኒኬሽን ይባላል። ሚዲያና ኮሚኒኬሽን ደግሞ እንግዲህ የበዓሉን እንቅስቃሴ በተመለከተ እለቱንም ከዛ ፊት ያሉ በዓላት ዝግጅቶችን
የሚዲያ አካላትን ጠርቶ ለሚዲያ አካላት የማስተዋወቅ የመንገርና የባል ዝግጅቱን በቴክኒክ በኩል ያሉት ነገሮችን የመመናን አባላት በዛል ሊኖር ስለሚችል በአዳራሹና ከአዳራሹጭ በሚካሄዱ ፕሮግራሞች ውስጥ ያለው መራግብር ውጪ ያሉትም እንዲሳተፉ የቴክኒክ ክፍሉ ይሄን አቀናይቶ እየሰራ ነው ያለው። የተለያዩ የሚዲያ አካላትንም ያናገረ እየተሰራ ነው ያለው። ሶስተኛውን እስክፍል የማዕከላት በአል ዝግጅት ክትትል ነው። ይሄም ማዕከላት ራሳቸውን ችለው ስለሚያዘጋጁ በማዕከላት ደረጃ እንዳከባዩ ሁኔታ እንደ ሁኔታቸው በአሉን ለማዘጋጀት 30ኛ አመት በአል በመሆኑ ይሄንን ቋናው ማዕከል በሚወርድላቸው ቲዋር መሰረት እንዳካሄዱቻ ሁኔታ እነሱም በዚህ በአል ላይ መገኘት ያለባቸውን አጋራ አካላት ባለርሻ አካላት አባላቱን የየሀገረ ስብከቱ ሊቀናጳሳት ስራ አስኪያጆች የየመምሪያ ኃላፊዎችን ባሉበት የማዕከላቸውን በአል ሲያከብሩ ዋና ማዕከል ደረጃ በማዕከል ደረጃ ማዕከሉም እንደማዕከል ከተቋቋመበት ጀምሮ ያለውን ሂደት በሙሉ ለሚገኙ አባላት በሚገልጹበት ሁኔታና በደመቀ ሁኔታ እንዲያከብሩ ያንን ዝግጅት ድጋፍ የሚያደርግ የሚከታተል ንዑስ ክፍል አለ። ይህ ሶስተኛው ክፍል ነው። ሌላው ንዑስ ክፍል ደግሞ የእውቅና አሰጣጥ ክፍል አለ። ይህም እንግዲህ ማህበረ ቅዱሳን 30ኛ ዓመት ሲደርስ በዚህ 30 ዓመታት ጊዜያት ውስጥ በርካታ አካላት ለማህበሩ እዚህ መድረስ የራሳቸው የሆኑ አስተዋጽኦ አበርክተዋል። እነዚያ ያበረከቱልን አካላት እስከዛሬ ማህበረ ቅዱሳን እዚህ ለመድረሱ የነሱ አስተዋጽኦ ከፍተኛ ነው። በቀጣይም ከ30ኛ ዓመት በኋላ ለሚሰራቸው የተለያየ እንቅስቃሴዎች ደግሞ እነዚሁ አካላት ሌሎችም አካላት እነዚህን አርያነት ተከትለው ማህበረ ቅዱሳን በሚያደርገው አበርክቶ የራሳቸውን አስተዋጽኦ እንዲያደርግ ያንን ሊያበረታታ የሚችልና እግዚአብሔርን ለማመስገንም ይሄንን የሚከታተልና የሚሰራ አንድ ንዑስ ክፍል አለ። ሌላው ደግሞ እንግዲህ 30ኛ ዓመት ክብረ በዓላችን ስናዘጋጅ ይሄንን ክብረ በዓል ለመካፈል የሚመጡ ታዳሚዎች በሙሉ በዚህ በዓል ላይ የራሳቸው የሆነ ይዘውት የሚሄዱ ማስተዋሻ ነገር ያስፈልጋቸዋል። ለዛም ይሁን የተለያዩ የሽያጭ አቅርቦቶችን እናቀርባለን። ይሄም ማህበሩ 30 ዓመት የተጓዘበትን ጉዞ ሲያስታውሱ ይሄን ክብረ በዓል ሲያስቡም ደግሞ ከምናዘጋጀው የሽያጭ ነገሮች ላይ የራሳቸው የሚያስቀሩት ነገር ይዘው ማስተዋሻ ይዘው እንዲሄዱ ለማድረግ የተለያዩ ማህበሩን የሚያስታውሱ ነገሮችን የሽያጭ አገልግሎት አለን። በዚህ አገልግሎት የሚሳተፋለ እንግዲህ በአጠቃላይ ባሉት እነዚህ አምስት ንዑስ ክፍሎች የበዓል ዝግጅቱ 30ኛ ዓመቱን በደመቀና በተለየ ሁኔታ ለማክበር እንዲሁም እግዚአብሔር ለማመስገን እንዲሁም ደግሞ በዚህ በ30 ዓመት ጊዜ ውስጥ በማህበሩ አገልግሎቶች ላይ ታች ሲሉ በተለያየ ምክንያት በህይወት ስጋ የተለዩ ወንድሞች እህቶቻችንንም አጉልተን የምንዘክርበት ክብረ በዓል ለማክበር ይሄ ቅድመ ሁኔታዎችን ተመቻችቶ እየተሰራ ነው ያለው። እንግዲህ በአጠቃላይ ክብረ በዓል ሰፊ ነው። ይህንን ሰፊ ዝግጅት በጣምና በላመ መልኩ በክብረ በዓሉ ላይ የሚቀርቡ የተለያዩ ዝግጅቶች አሉ። እነዛን ዝግጅቶችን የሚመጣው ታዳሚ 30 ዓመቱን ጉዞ ሊረዳ ሊያይ በሚችልበት መልኩ በትምህርት፣ በስነ ጽሁፍ፣ በመነባነብ፣ በጭውውት፣ በፊልሞች በመሳሰሉ ነገሮች ሁሉ ይህንን ክብረ በዓል ለማክበር በዝግጅት ላይ እንገኛለን። በእኛ ክፍል የሚዘጋጀው ማህበረ ቅዱሳን 30ኛ ዓመቱን ሲያከብር በ30 ዓመት ያሳለፋቸውን አጠቃላይ ጉዳዮች ሊዘግብ ሊያሳይ የሚችል መጽሐፍ እያዘጋጀን ያለ ነው። መጽሐፉ በስሩ ሁለት ኮሚቴዎች አሉ። ዝግጅቱን በተመለከተ አንደኛው የመጽሐፍ ዝግጅት ኮሚቴ ሲሆን ሁለተኛው ደግሞ የአርቶት ኮሚቴ አለው። ስለዚህ ዝግጅቱ በጥሩ ሁኔታ እየሄደ ነው ያለው። የሁለት አካላትን በደንብ ያሳተፋል። አንዱ ማህበረ ቅዱሳን ታሪክ ያለፉ የማህበረ ቅዱሳን ነባር አባላትን በታሪኩ ሂደቶች የነበሩ በኃላፊነት ቦታ የነበሩ የማህበረ ቅዱሳን አባላትን ኢንተርቪው ያደርጋል። ሁለተኛው ደግሞ ማዕከላትን ሂዶ በአካልም ሂዶ እነሱም ታሪካቸውን ጽፈው እንዲልኩ በማድረግ አጠቃላይ እንደ ተቋም ስለሆነ ዝግጅቱ እየተካሄደ ያለው
በሁለት መልኩ ያከናወነ ያለ ነው። ከዛ በተጨማሪ ባለርሻ አካላትን በመርሳን ታሪክ አስተዋጽኦ የነበራቸውን አካላት እናናገራለን። በተለይ ደግሞ ከሊቃነ ጳጳሳትን የጠቅላይ ቤተክህነት የመምሪያ ኃላፊዎችን እና የቤተክርስቲያን አባቶችን በዚህ ታሪክ እናሳተፋለን። ዝግጅቱ አሁን በጥሩ ሁኔታ እየደነ ያለው ቢያንስ በዚህኛው አመት ለክብረ በዓሉ ከጻንድን ለማድረስ እየሰራን ያለው እንደ መጻፍ ዝግጅት ኮሚቴ። በመጀመሪያ ሁላችንም እንኳን እግዚአብሔር ለ30ኛ አመቱ ለባላችን ለማህበራችን 30ኛ አመት አደረሰን። ብዙ ቀደም ብሎ እንደተነገረው ብዙ ሁቶች ወንድሞች ጀምረው እዚህ ያልደረሱ ስላሉ እኛ ግን ጀምረንም አሁን ስላለን እግዚአብሔር ለዚህ ስላበቃን በእውነት እግዚአብሔርን አመሰግናለሁ። ሌላው ግን እንግዲህ ገቢ አሰባሳቢ ነው ያልኩት እንግዲህ የሺ ፍልጥ ማሰሪያው ለጥ እንዲሉ የተለያዩ ክፍሎች አገልግሎታቸውን አሁን የተጠቀሱት ከዚህ ከኔ በፊት ያሉ 6-5 ክፍሎች አገልግሎታቸውን የሚሰጡት ወጪዎች አሉባቸው። አጠቃላይ ወጪው ወደ 2,700,000 አካባቢ ነው። ስለዚህ ይሄን 2,700,000 በተለያየ መልኩ ከበጎ አድራጊም እቃዎችን በተለያየ ሁኔታ በመሸጥም በተለያየ መልኩ መጽሐፍንም በመሸጥ ይሄን ገቢ ማስገኘት መቻል አለብን። ስለዚህ አባላቶቻችን፣ የማህበሩ አጋር አባላቶች፣ ወዳጆች ሁሉ በዚህ ጊዜ ተረባርበው ይሄንን በዓል አብረን እንድናሳልፍ ነው። ምክንያቱም ማህበረ ቅዱሳንን መርዳት ቤተክርስቲያንን መርዳት ነው። የማህበረ ቅዱሳን አገልግሎትን ማስቀጠል የቤተክርስቲያንን አገልግሎት ማስቀጠል እንደሆነ በመገንዘብ ማህበረ ቅዱሳን አሁን በሚያዘጋጀው ዝግጅት ላይ ማንኛውም አባል እንደ ገቢ አሰባሳቢ ኮሚቴ ሆኖ ገቢም እያመነጨን ስራችንም መስራት እንድንችልና በዚሁ አጋጣሚ ሁሉንም እንኳን አደረሳችሁ። በተቻላችሁ መጠን ማህበረ ቅዱሳንን በአይነትም በገንዘብም በማንኛውም መልኩ እንድትረዱ በዚሁ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ። አውደ ርዕይ ለ30 ቀን በዚሁ በማህበረ ቅዱሳን ህንፃ የሚታይ ሲሆን አቀራረቡም በጊዜው የነበሩ ፎቶዎችን ጨምሮ ምስሎ ድምጾችን ያካትታል። እንዲሁም ዘመናዊ ቴክኖሎጂዎችን በመጠቀም አውደ ርዕዩ የሚታይ ይሆናል። ይህ አውደ ርዕይ አጠቃላይ ማህበረ ቅዱሳን ለመመስረት ምክንያት ከሆኑት ጉዳዮች ጀምሮ ቅድመ ምስረታው ጀምሮ አሁን እስካለበት ጊዜ ድረስ ያከናወናቸው ያደረጋቸው አገልግሎቶችና እንዲሁም የሰራቸው ስራዎች እና የሄደባቸውን ጊዜያቶች ሁሉ የሚያሳይ ታሪኩን የሚያካትት የትዕይንት ክፍሎች ይኖሩታል። እንግዲህ በዚህ አውደ ርዕይ ውስጥ 6 የሚደርሱ ክፍሎች ይኖራሉ። የመጀመሪያው በቅድመ ምስረታው ማህበረ ቅዱሳን ለመመስረት ምክንያት የሆኑ ምክንያቶች ምንድን ናቸው፣ ለመመስረቱ ምክንያት የሆኑ ጉዳዮች ምንድን ናቸው የሚለውን የምናይበት ክፍል ነው። ሁለተኛው ክፍል ማህበረ ቅዱሳን በመጀመሪያዎቹ ጊዜያቶች ስያሜ ከተሰጠው በኋላ ማህበረ ቅዱሳን ተብሎ ከተሰየመ በኋላ የሰራቸው የመጀመሪያዎቹን ስራዎችና የመጀመሪያው አካባቢ የነበሩ አገልግሎቶችን የምንዳስስበት ሁለተኛው ክፍል ሲሆን፣ ሶስተኛው ክፍል ደግሞ እስካሁን ድረስ የሰራቸውና ያከናወናቸውን ነገሮች እንዲሁም ታሪኩን ያለፈባቸውን ታሪክ የምናይበት ነው። አራተኛው ክፍል የምንመለከተው የማህበረ ቅዱሳን አስተዋጽኦ ለሀገር ለቤተ ክርስቲያን ያበረከተው አስተዋጽኦ ምንድን ነው የሚለውን እሱን የምናይበት ክፍል ሲሆን፣ ከዚያ በመቀጠል የምንመለከተው ያጋጠሙ በአገልግሎት ጊዜ ያጋጠሙ ፈተናዎችና ወደፊት ደግሞ ያለፈባቸው እነዛን ፈተናዎች ያለፈባቸው መንገዶች እንዴት ነው ያለፈው ፈተናዎቹም የሚለውን የምንዳስስበት ነው። በመጨረሻ የምናገኘው የአውደ ርዕዩ 6ኛው ክፍል ማለት ነው የማህበረ ቅዱሳን ወደፊት የአገልግሎት አቅጣጫው ምን አይነት ነው፣ ምን አይነት አቅጣጫ ነው የሚከተለው የሚለውን ይዳስስና ሊያጋጥሙ ይችላሉ ተብሎ የሚታሰቡ ፈተናዎችን የምናይበት ክፍል ነው። እንግዲህ በአጠቃላይ በ6 ክፍል የተዋቀረ
አውደር ይኖራናል ማለት ነው። በዚህ ክፍል ውስጥ የምንሰራቸው ስራዎች ያው አውደ ጥናት በውይይት ለውይይት የሚቀርብ የዳሰሳ ጥናት ይካሄዳል። ማህበረ ቅዱሳን በዚህ 30 አመት ውስጥ ምን ምን አደረገ? ምን ምን ሰራ? ምን ችግር አጋጠመው? ወደፊትስ ምን ያደርጋል? በሚል አቋም የዳሰሳ ጥናት ማድረግ ነው። ለዚህ እንዲመች ሁለት ቀናትን መርጠናል። በሁለት ርዕሶች ውስጥ ሊካሄድ የሚችል ነው። አንደኛው በአንደኛው ቀን የሚካሄደው ሚያዝያ 1 የምናደርገው ማህበረ ቅዱሳን በዚህ 30 አመት ውስጥ ለቤተ ክርስቲያን ያደረገውን አስተዋጽኦ የምናይበት የምንዳስስበት አውደ ጥናት ይሆናል። ሁለተኛው ደግሞ የተያዘው ሚያዝያ 29 ማህበረ ቅዱሳን በዚህ 30 አመት ውስጥ ለሀገር ያደረገው አስተዋጽኦ ምንድነው በሚለው ላይ የምንወያይበት አንድ ጭብጥ የምንይዝበት የዳሰሳ ጥናት ይኖረናል ብለን ተስፋ አድርገናል። በእያንዳንዱ ቀን በሚካሄዱ አውደ ጥናቶች ላይ 3 አጥኚዎች ተመድበዋል። ዝግጅቶቻቸውን ጨርሰዋል። ስለዚህ የመጀመሪያው እንግዲህ የፊታችን ቅዳሜ ሚያዝያ 1 የምናደርገው ይሆናል ማለት ነው። ማህበረ ቅዱሳን ለቤተ ክርስቲያን ባደረገው አስተዋጽኦ ዙሪያ የምንወያይበት ነው። ሁለተኛው ደግሞ ሚያዝያ 29 ማህበረ ቅዱሳን በዚህ 30 አመት ውስጥ ለሀገር ያደረገው ምንድን ነው በሚል ዙሪያ የምናደርገው ይሆናል ማለት ነው። በእነዚህ ሁሉ 3 አጥኚዎች ተዘጋጅተው ስራቸውን አጠናቀዋል ማለት ነው። በቅድሚያ እንኳን ለማህበረ ቅዱሳን የ30ኛ አመት በዓል አድረሳችሁ አድረሰን ማለት ፈልጋለሁ። በመቀጠል የዘጋቢ ፊልም ዝግጅት የማህበረ ቅዱሳንን የ30 አመታት ጉዞ የሚያስቃኝ ዝግጅት ነው። በዚህም ማህበረ ቅዱሳን ከምስረታው በፊት የነበረውን ጉዞ የነበረውን ታሪክ የአገልግሎት ታሪክ የሚዳስስ የማህበሩ ታሪክ ነውና ያንንም አካቶ በምስረታ ወቅት ደግሞ በተለያዩ ክፍላተ ሀገር ያሉ ታላላቆቻችን አባቶቻችንና እናቶቻችንን ለማህበረ ቅዱሳን ምስረታ ከፍተኛ አስተዋጽኦ ያበረከቱትን እንደ ትምህርት ወስዶ ቀጣዩ ትውልድ አገልግሎቱን እንዲያስቀጥል የታሪክ አካል ሆኖ የሚሰናዳ ዝግጅት ነው ዘጋቢ ፊልም። ይሄ ዝግጅት እንግዲህ የማህበረ ቅዱሳንን የ30 አመታት ታሪክ በተለያዩ ዘመናት ከፋፍሎ የሚያስቃኝ ሲሆን ማህበረ ቅዱሳን ለቤተክርስቲያን ያደረገውን አስተዋጽኦ እንደ ቤተክርስቲያን ልጅነቱ ያበረከተውን አስተዋጽኦ እንዲሁም ደግሞ ለሀገር ያበረከተውን አስተዋጽኦ በመዘገብ የሚዘጋጅ ዝግጅት ነው ዘጋቢ ፊልም። ማህበሩ ማህበረ ቅዱሳን የሚለውን ስያሜ በብፁዕ አቡነ ገብርኤል አማካኝነት ያገኘ ሲሆን 30ኛ ዓመት ክብረ በዓሉን ለቤተ ክርስቲያን ለማህበሩና ለትውልድ ትሩፋት በሚያስገኝ ሁኔታ በተለየ መልኩ ያከብራል። ይህ በዓል በልዩ ሁኔታ መከበሩ ማህበሩ ያለፈባቸውን የአገልግሎት ዘመናት ለተቀረው ትውልድ ለማስተዋወቅ፣ ታሪክን ለመዘከር፣ አገልጋዮቹንም ለማሰብና ለማመስገን ፋይዳው ዘርፈ ብዙ ነው።